እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህል ዩቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄንን የምታዩትን ቶፉ በስፒናች ቁርስ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። ጾመኛ ለሆነ ብቻ ሳይሆን እንቁላልና ቶፉ የተለያየ ጥቅም ስላላቸው ለሌሎቻችን ለሌላም ጊዜ ጾመኛም ላልሆነ ጾም በማይሆንበትም ቀን ሮብ አርብ ጾመኛ ለሆነ በጣም ቆንጆ አማራጭ ቁርስ ነው። ተወዱታላችሁ። አሁን ወደ ቪዲዮ እንሂድ። እሺ፣ የምጠቀማቸው ነገሮች አንድ ራስ ሽንኩርት አለኝ፣ ቃሪያ አንድ አለኝ፣ ቲማቲም አለኝ፣ ጨው፣ ቁንዶ በርበሬ፣ ዘይት፣ እዚህ ጋር ቶፉ የሚል ይሄ የአይብ እንደማለት ነው፣ የጾም ማለት ነው። ከአኩሪ አተር ነው የሚሰራው። ምናልባት የማያውቅ ሰው ካለ እቤትም ውስጥ ማዘጋጀት ይቻላል። አኩሪ አተሩ ተፈጭቶ እንደ ወተት ተሰርቶ እኔ ከዚህ በፊት አይብ የጾም ሰርቻለሁኝ። እሱን ፈጭቼ ቤት ውስጥ ማለት ነው ተዘፍዝፎ ርሶ አድሮ ተፈጭቶ እሱ ማጣበቅ ያለው እንትኑ ሲሰራ ይሄ ቶፉ የራሱ የሆነ ማጣበቅ ያለው እርስ በርሱ እንዲያዝ የሚያደርግ የጾም አይብ እንደምንሰራው አይነት እንደማለት ነው። በቃ እና ይሄ ከአኩሪ አተር የሚሰራ ቶፉ የሚባል እሱን ነው የምሰራው ቁርስ። እዚህ ጋር ስፒናች አለኝ። መጥበሻዬን እያጋልኩ ነው። አሁን በመክተፍ ሽንኩርቴን በመክተፍ እጀምራለሁ። መጥበሻዬን ጋል አድርጌያለሁ። ሽንኩርቱን እስከ ዛሬ እንደምናደርገው በራሱ ውሃ ጥብስ እያደረግኩኝ ነጭ ሽንኩርት አላሳየዋችሁም። እሷን ከትፋለሁ። ሁለት የሾርባ ማንኪያ ዘይት ጨመር። ትንሽ እርድ ትንሽ እናደርጋለን። ያው ለከለር ስለሆነ አንድ ማንኪያም ግማሽም አለላችሁ። በጣም ትንሽ ቁንጥር እርድ እንጨምራለን። ዛን ጠብሳታለን። ነጭ ሽንኩርት አንድ ሁለት ራስ ነጭ ሽንኩርት እንጨምራለን። ቲማቲም አንድ ቲማቲም የላጥኩት ቶሎ እንዲበስልልኝ ስለፈለግኩ ነው። እና ትንሽ ይቺ ያስኳት ቲማቲም ትንሽ ጥሬነት ስላላት አይበስልም። እንደዛ ሲሆን አይደል ትሆንም ብጣጩ በሰል ያለ ሲሆን በጣም ጥሬ ሲሆን ነው የሚበስለው። ክትፍ ክትፍ ስናደርገው የሚከተፈው በሰል ካለ ከለሩ እንትን ነው እንጂ በስላለች እና
ላሳያችሁ ብዬ ነው። ከዚህም በላይ መጭመቅ ይቻላል፣ እኔ ግን ይበቃዋል። እዚህ እሺ፣ ቶፉን በእጃችንም ፍርፍር ማድረግ እንችላለን። ለመጥበስ ከሆነ በምንፈልገው ቅርጽ ለብቻውን ጥብስ ማድረግ ይቻላል። እኔ ግን እንደ እንቁላል ፍርፍር አድርጌ ሶስ ጋር መስራት ስለሆነ የፈለግኩት በዳቦ የሚበላ ቁርስ እንደዚህ ያደርገዋለሁ ማለት ነው። በዛን እጨምራለሁ። የምንፈልገውን ቅመም ሌላ ጣዕም እንዲያመጣልን ከፈለግን እርድ ነው የጨመርኩት። ወይ በሚጥሚጣ ወይ በበርበሬ መስራት ይቻላል። ምን ካድኜ ደግሞ ጥብስ ቶፉን ጥብስ ካረኩት በኋላ አሁን ስፒናቹን እጨምራለሁ፣ የምትፈልጉትን ያህል መጠን። እነዚህ ፒንኮቹ አብሬ ስፒናቹን ስገዛ ውስጥ ታሽገው ያሉ ናቸው። ግድ አይደለም፣ በቃ ስፒና እንትኑ ጋር ከደረሱ ቶፉን በእንቁላል ማን ነው በዳቦ መብላት ይቻላል፣ በሚጥሚጣ በእንጀራ ብቻውን። ያው እኔ ግን አረንጓዴ ነገር ሲጨመርበት ጥቅሙም ብዬ ነው። አሁን እሳቱን በጣም ከፍ አድርጌዋለሁ። ስፒናቹ ትንሽ ውሃም ሊኖረው ይችላል፣ ኃይል ባለውም ጠበስ ይበል ብዬ ነው። ውሃም እንዳይኖረው ብዙ መጠበስ አይፈልግም። አንድ ሁለት ደቂቃ ሶስት ደቂቃ ነው አይደል ስፒናቹ የሚፈልገው። ስለዚህ አሁን ጨው ጨው እየቀነስን ቁንዶ በርበሬ፣ ያው ትንሽ ስለሆነች ትንሽ ትንሽ ነው የምትፈልገው መጠኑን። ከዛ ቃሪያ የምትፈልጉትን፣ እኔ አረንጓዴ ፍሬ ቃሪያ አዘጋጅቻለሁ። እስከ ፍሬው ጨምራለሁ። ይህን ይመስላል። በቃ አሁን ጨው መቅመስ ብቻ ነው እና የምትወዱትን ቅመም ካለ ከዚህ ውጭ መጨመር ነው። ይህን ይመስላል። ትወዱታላችሁ፣ የምትወዱ ከሆነ ማለት ነው። ለቁርስ አማራጭ ነው። በጾመኛ ለሆነ ሰው ሮብ አርብም ሊሆን ይችላል። አሁን ጾም ሮብ አርብ ሲገባ ለሌላም ሰው ቢሆን ለቁርስ አማራጭ ነው። እንቁላል እና ይሄ የተለያየ ጥቅም ስላለው አማራጭ ሆነናል ማለት ነው።
በዚሁ ቻው ልበላችሁ። በሌላ ቪዲዮ ከነገና በሰላም እስከምንገናኝ በያላችሁበት ሰላማችሁ ይብዛ እያልኩ ቪዲዮዬን የምትወዱት ከሆነ ላይክ እያደረጋችሁ ውጡ፣ ሼር አድርጉ። በቀደም የሰራሁትን ያነጠርኩትን ቅቤ ያላያችሁ ከሆነ ሲያድር ሳየው ከእንደገና ደግሞ በጣም ቆንጆ ቅቤ፣ በቃ የኢትዮጵያ ቅቤ ሽታው፣ የኢትዮጵያ ቅቤ ምልክቱ ይሄ ሲያድር እንደ ስኳር ሽርሽር ያለ ነው። በጣም የምንለው አለ አይደለ? እንደዛ በጣም ቆንጆ ቅቤ ነው ያነጠርኩት። እቤቴ ቅቤውን አውጥቼ ገዝታችሁ ከምታነጡ እንደኔ እቤት እንድታውልኝ ብዬ ሳይሆን በቃ ብዙ ሰው ቅቤ ሲያማረር ስለምሰማ እዚህ ሀገር እንዳትቸገሩ አዩ እዩትና ወይም ቤታችሁ በቃ እንጥራችሁ እንትን ብላችሁ ቅቤ አውጥታችሁ ስሩ። ለዛ ብዬ ነው። መልካም ጊዜ። ቻው።